በህጋዊውና ህጋዊ ባልሆኑ የውጭ ምንዛሬ ገበያ መካከል ያለው ልዩነት 25 በመቶ አካባቢ በመሆን የተረጋጋ ሁኔታ ላይ መሆኑን ሲፈስ ካፒታል ባወጣው የ2022ኛ ሩብ ዓመት ሪፖርት ገለጸ። ከባለፈው ዓመት አኳያ የብር ዋጋ ከዶላር ጋር ሲወዳደር ከ20 በመቶ በላይ ቅናሽ ቢያሳይም በህጋዊና በህጋዊ ባልሆኑ የትይዩ ወይም ጥቁር የውጭ ምንዛሬ ገበያ ጋር ያለው ልዩነት መስፋት እንዳላሳየ ሲፈስ በሪፖርቱ አመላክቷል። በአሁኑ ወቅት 1 ዶላር ወደ 36.8 ብር አካባቢ እየተመነዘረ ሲሆን በትይዩ ገበያ እስከ 47 ብር ድረስ በመሸጥ ላይ ነው። ከአፍሪካ ሀገራት ከአንጎላ ኩዋንዛ በመቀጠል ከዶላር አኳያ በከፍተኛ ዋጋ የተዳከመው የኢትዮጵያ ብር ሲሆን የደቡብ አፍሪካ ኦራንድ እና የናይጄሪያው ናይራ ይከተላሉ። እንደ ደብተር፣ ቦርሳ ያሉ የትምህርት መገልገያዎች ገበያ ተቀዛቅዟል። የትምህርት ቤት ምዝገባ መጀመሩን ተከትሎ ለእነዚህ ምርቶች ያለው ፍላጎት ይጨምራል ተብሎ የተጠበቀ ቢሆንም የተመዘገበው ሽያጭና ፍላጎት በጣም አነስተኛ መሆኑን ነጋዴዎች ተናግረዋል። የእስክርቢቶና የደብተር ዋጋ ብዙም ለውጥ ባያሳይም ቦርሳ ላይ ከፍተኛ ጭማሪ ታይቷል። ምስጋናው ተጨማሪ ያለው ባለፉት ወራት በኮሮና ቫይረስ ምክንያት ትምህርት ተቋርጦ ቢቆይም በ2013 ደግሞ ለማስጀመር ምዝገባ እና ዝግጅት እንዲጀመር የአዲስ አበባ ትምህርት ቢሮ ማሳወቁን ተከትሎ የተለያዩ የትምህርት ቤት ቁሳቁሶች ገበያ ምን ይመስላል የሚለውን ለመቃኘት ወጣ ብለን ነበረ። በቅኝታችን እንደተመለከትነው እንግዲህ የትምህርት ምዝገባ ከተጀመረ ወደ አንድ ሳምንት ያህል ቢቆይም የእስክርቢቶ ደብተር፣ እንዲሁም ቦርሳና ሌሎችም ገበያዎች መነቃቃት እንዳላሳዩ መታዘብ ችለናል። እስክርቢቶ ምናምን አሪፍ ነው፣ ደብተር ምናምን ብዙ ሽያጭ የለም። እስከ ደብተር ከ50 ምናምን ያሉት እስከ 50 ሉክ እስከ 14 ብር ከ50 ጀምሮ እስከ 15 ድረስ ይሸጣል። ባለ 100 ደግሞ እስከ 24 ብር ድረስ። እስክርቢቶ ኖርማል ነው፣ የሚቀም የጨመረ ነገር የለም። 10 ብር ነው። አንድ ላይ ነው የምንሸጠው። ደብተርም ስቴሽነሪ አክሰሰሪ አብሮ ነው የምንሸጠው። በዚህ አመት ግን ደብተር ብዙም ጠያቂ የለውም። ባለፈው አመት የተሻለ ገበያ ነበረው፣ ጠያቂም ነበረው፣ ጥሩ ነበር። በአሁኑ አመት ግን የሚጠይቅብ የለም፣ ገዥም የለም። በዚህ ወር ውስጥ ነው በቃ በደንብ ገበያ ያለው እና ጳጉሜ ላይ። አሁን ግን የለም፣ በዚህ ወር ውስጥ ምንም ገዢ የለም፣ ጠያቂም የለውም። አዲስ የትምህርት ዘመን መጀመርን ተከትሎ እንግዲህ ሞቅ ከሚሉ ገበያዎች መካከል ደግሞ የቦርሳ ገበያ ነው። በዚህ አመት ግን የቦርሳ ገበያ የሰው ፍላጎትም ቅናሽ ማሳየቱን፣ ነገር ግን በአንጻሩ ደግሞ ዋጋ ጭማሪ ማሳየቱን ነጋዴዎች እየተናገሩ ይገኛሉ። ያው የቦርሳ ገበያ የእኛ ስራ አብዛኛው ሙሉ ለሙሉ በሚባል ከተማሪዎች የተገናኘ ነው። ያው ተማሪዎቹ በዚህ ሰዓት ምናምን ይጀምሩ ነበር። የእኛ ስራ ደግሞ አሁን እንቅስቃሴ ነበረው። ዘንድሮ ያው ትምህርት ባለመጀመሩ ምክንያት ሙሉ ለሙሉ በማለት ደረጃ ያው ምንም እየሰራን አይደለም፣ እየሸጥን አይደለም። የዋጋ ጭማሪ አሳይቷል ቦርሳ ማለት ትንሽ መንግስት ባለፈ ጊዜ እንትን በመጨመሩ የቀረጥ በመጨመሩ ምክንያት በቦርሳ ላይ ማለት ያ ጭማሪ ደግሞ በገበያው ላይ ተጽዕኖ አድርጎበታል ይመስለኛል። ያው በአንድ ቦርሳ ከ30 እስከ 40 በሚጠጋ የጨመረ ኮሮና ምንም ተጨማምሮ ምንም ስራም የለም። ይኸው እንደሚታየው ነው። በዚህ ዙሪያ በጣም ከባድ ላይ ያለ ነው። ምንም ለውጥ የለም። ነጋዴም ቢመጣ ዋጋውም ተወዶበት ነው ያለው። ጭማሪ ስለሆነ በጣም ከባድ ነው። የምሳ እቃዎች ላይ የምርት እጥረት የተስተዋለ ሲሆን ከፍተኛ የሆነ የዋጋ ጭማሪም ታይቷል። አሁን ካለው ገቢ አንጻር እቃ የለም ብዙም ተፈላጊ ነው። ትምህርት መጀመሪያ ስለሆነ ምሳ እቃ ምናምን ነገር የሚፈልግ ያለው እንደሚፈለገው እቃ በተገቢው መንገድ የለም። እንደሚታወቀው ያለውም እቃ ደግሞ ጭማሪ አለው። የተወሰነ ጭማሪ እቃ ስለማይገባ ነው ሰው ባለው ነገር ይጠቀም ያለው ምናምን ነገር በፊት ከነበረው 200 ብር 100 ብርም ጭማሪ ይኖረዋል እቃ ላይ። ምክንያቱም እቃ ስለማይገባ ሰው ባለ የምትጠቀመው በወቅቱ ደግሞ ትምህርት መጀመሪያ ሰው እንደሚቀጥለው ትምህርት ጀመራል ተብሏል። ምሳ እቃ በጣም ይፈለጋል። ሆኖም ግን እቃ የለም ብዙ። በሌላ በኩል ባለፉት 5 ወራት በተለያዩ ምርቶች ላይ ቀረጥ መጨመሩንና ይህም በምርቶች ላይ ከፍተኛ ዋጋ እንዲጨምር ምክንያት መሆኑን ነጋዴዎች ተናግረዋል። በአሁኑ ሰዓት ትምህርት እንደሚጀመር ተነግሮ ነበረ፣ በሚዲያም በምንም ሰምተናል እና ነጋዴም እየመጣ አይደለም። ምክንያቱም ዋጋ በጣም ጭማሪ አለው። ከቀረጥ ጀምሮ ማለት ቀረጥ በጣም ተጨምሮብናል። ቢያንስ 3 እጥፍ ነው ምናምን የተጨመረብን። ቢያንስ 5 ወር 6 ወር ሆናል ጭማሪ እየተጨመረው ማለት ነው። እየጠየቅን ነው፣ ምንም ምላሽ የለም። ሌግጀሪ በሚል ነው ጭማሪው እየተካሄደ ያለው። ቀረጥ ሁሉም እቃ ላይ ቀረጥ ጨምሯል። ኮምፒውተር የቅንጦት እቃዎች አይደሉም ግን ቀረጡ። ፕሪንተር በጣም ከፍ ብለዋል። ፍላሽ ሳይቀር በጣም ነው ቀረጡ ከፍ ያለው። ያ ደግሞ መንግስት ቢያስብበትና እነዚህ ነገሮች ላይ የተሻለ ቅናሽ ቢያደርግ ተጠቃሚው ሰው የበለጠ እንትን ያለ ለመጠቀም ፍላጎት ይኖረዋል።
የኢንሹራንስ ተቋማት ከሚሸጡት አረቦን ውስጥ ለጠለፋ ዋስትና ሰጪዎች የሚያስተላልፉት የሽፋን መጠን ከ25% በታች መሆን እንደሌለበት ብሔራዊ ባንክ አዲስ ባወጣው መመሪያ አመላከተ። በመመሪያው መሰረት ኢንሹራንስ ኩባንያዎች ከሚሸጡት አረቦን ውስጥ የካፒታላቸውን ከ5-10% የሚሆነውን በራሳቸው አቅም መሸፈን የሚገባቸው ሲሆን ቀሪው በጠለፋ ዋስትና ሰጪዎቻቸው የሚሸፈን ይሆናል። በተጨማሪም የኢንሹራንስ ኩባንያዎች ከሚሸጡት እያንዳንዱ ኢንሹራንስ ሽፋን ውስጥ 5% የሚሆነውን ለኢትዮጵያ ጠለፋ መድን ድርጅት መስጠት እንደሚገባቸው የሚገልጸው ከ3 ዓመታት በፊት የወጣው መመሪያ ባለበት እንዲቀጥል ብሔራዊ ባንክ ወስኗል። በኢትዮጵያ 16 የግልና 1 የመንግስት የኢንሹራንስ ኩባንያዎች ያሉ ሲሆን በባለፈው በጀት ዓመት ብቻ ወደ 11 ቢሊዮን ብር የሚያወጡ የኢንሹራንስ ሽፋኖችን ወይም አረቦን ሽጠዋል። የሰሊጥ ምርት በ2012 የ30% ጭማሪ ማሳየቱን የማዕከላዊ ስታቲስቲክስ ኤጀንሲ መረጃ አመላከተ። በ2012 በጀት ዓመት ወደ 2.6 ሚሊዮን ኩንታል ሰሊጥ የተመረተ ሲሆን በ2011 የተመረተው ወደ 2 ሚሊዮን ኩንታል የሚጠጋ ምርት እንደነበር ሪፖርቱ አመላክቷል። በሪፖርቱ መሰረት ወደ 8.4 ሚሊዮን ኩንታል የቅባት እህል በ2012 የተመረተ ሲሆን ይህም ከባለፈው ዓመት አኳያ የ8.4% ጭማሪ ታይቶበታል። በኢትዮጵያ ከሚመረቱ የቅባት እህሎች ውስጥ ከ90% በላይ የሚሆነው ወደ ውጭ የሚላክ ሲሆን በባለፈው በጀት ዓመት ብቻ ወደ 345 ቢሊዮን ዶላር የውጭ ምንዛሬ ለሀገሪቱ አስገኝቷል። ከውጭ ወዳገኘነው መረጃችን ስናልፍ ዓለም አቀፉ የቡና ዋጋ በነሐሴ ወር ብቻ ከባለፈው ዓመት አኳያ የ10.7% እድገት አሳይቷል። በዓለም አቀፉ የቡና ድርጅት ወራዊ መረጃ መሰረት 1 ኪሎ ቡና በአማካይ ወደ $2.50 የተሸጠ ሲሆን ሁሉም የቡና አይነቶች ላይ የቡና ዋጋ ጭማሪ ታይቶበታል። ከፍተኛ የዋጋ ጭማሪ ያሳየው የቡና አይነት ብራዚሊያን ናቹራል ሲሆን አነስተኛ ጭማሪ ያሳየው ሮብስታ የተሰኘው የቡና አይነት ነው። የዓለም ሀገራት የላኩት ቡና እስከ ሐምሌ 2020 ድረስ 10.6 ሚሊዮን ከረጢት አካባቢ ሲሆን ይህም ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ11% ቅናሽ ታይቶበታል። ኮሎምቢያ፣ ኢትዮጵያና ኢንዶኔዥያ ከፍተኛ ቁጥር ያለው ቡና በመላክ ቀዳሚ ሲሆኑ ከ2019 አኳያ የላኩት ምርት ጭማሪ ያሳየ አገራት ሆኗል። ብራዚልና ቪየትናም ለውጭ ገበያ ያቀረቡት የቡና ምርት በነሐሴ ወር ቅናሽ አሳይቷል። እስከ 2020 ማብቂያ ድረስ በኢትዮጵያ ወደ 7.7 ሚሊዮን ከረጢት ቡና ይመረታል ተብሎ የሚጠበቅ ሲሆን ኡጋንዳ በበኩሏ ወደ 5 ሚሊዮን ከረጢት ገደማ ታመርታለች ተብሎ ይጠበቃል። በተመሳሳይ ወቅት በዓለም አቀፍ ደረጃ ወደ 163.3 ሚሊዮን ከረጢት ቡና ይመረታል ተብሎ የሚጠበቅ ሲሆን ይህም ከ2019 አኳያ በ2.2% ያነሰ ነው። የኢትዮጵያን የኢንቨስትመንት ፍሰትና የውጭ ምንዛሬ እንዲሁም ሌሎችንም ከሀገር ውስጥና ከውጭ ያገኘናቸውን የቢዝነስ መረጃችንን ነበር ቀደም ሲል ወደ እናንተ ያደረስ ነው። አሁን ደግሞ አዲስ ቢዝነስ የምናቀርብበት ሰዓት ላይ ነው የምንገኘው። በዛሬ አዲስ ቢዝነስ ፕሮግራማችን ወደ ሮያል ፎም አምርተናል። የሮያል ፎም አጠቃላይ የስራ ሂደት ምን ይመስላል? በአዲስ ቢዝነስ ወደ እናንተ ይደርሳል። አብራችን ቆዩ።